iPhone 16 Pro Max 230,000 ብር በላይ የሚሸጠው አዲሱ የአፕል ምርት ዛሬ እንግዲህ ሪቪው እናደርጋለን። በጣም ብዙ አዳዲስ ነገሮች መጥተውበታል ብላችሁ ደስ ይለኛል። ነገር ግን እጅግ ጥቂት የሆነ ኢምፕሩቭመንት አድርገውበታል ከiPhone 15 Pro Max ቀጥሎ። iPhone 15 Pro Max እንግዲህ ኢትዮጵያ ውስጥ 150,000 ብር 140,000 ብር ይሸጣል በዚህ ሰዓት ላይ። ስለዚህ ይሄ እንግዲህ የ100 ምናምን ሺህ ብር ልዩነት ካለው ፕራይሱ ላይ ለምን እንደሆነም ነግራችኋለሁ። እንግዲህ iPhone 16 Pro Max ከወጣ እንግዲህ ጥቂት ሳምንታቶች ሆነውታል። እኔ እጄ ላይ ለአንድ ሳምንት ተጠቅሜ ያለው በዚህም ጊዜያት ውስጥ የተመቹኝን ነገሮች በጣም ያናደዱኝንም ፊቸሮች እነግራችኋለሁ። በጣም ጓጉቼ ነበረው ለመጠቀም። አዲሱን ካፕቸር በተን ነበር ስልክ የተጠቀምኩበትን ኤክስፒሪየንስ እጅግ አበላሽቶብኛል። የተጠቀማችሁት ሰዎች ወይም ስለዚህ ፊቸር የምታውቁ ከሆነ እስቲ ኮሜንት ላይ አርጉልኝ፣ በኋላ ዲቴል የሆነ ቪዲዮ ሰራላችኋለሁ። ኦቨርኦል ስልኩ በጣም ቆንጆ የሚያምር ስልክ ነው። ስለዚህ ይህንን ስልክ እንግዲህ ሪቪው እናደርጋለን። አፕል ሌተስት የሚለውን የ2024 2025 ዲቫይስ iPhone 16 Pro Max ይዤላችሁ መጥቻለሁ። ይሄን ቪዲዮ ላይክ ያደረጋችሁ እስቲ የአይፎን አፍቃሪዎች ኢትዮጵያ ውስጥ ያላችሁ ላይክ ያደረጋችሁ ወደ ቪዲዮአችን እንገባለን። ከመ ጆል ታላርጊ ቤተሰቦች እንግዲህ የመጀመሪያ ሁሌ ስልክ ሪቪው ሳደርግ መጀመሪያ ምለው ላይክ ዲዛይን እና አጃቹ ላይ ያያዙ ካለሮች ምናምን ነው የምታዩት አይደል ስልኮች መጀመሪያ ስትጠቀሙ። ስለዚህ ይሄ ስልክ ዲዛይኑ እንዴት አየው ካላችሁኝ በእውነት የአፕል እንግዲህ ቤስት የሚሉት ዲቫይስ እንደመሆኑ እጅግ የተሻለ ዲዛይን አግኝቼበታለሁ። ላስት ኢየር ያስተዋወቁት የአይፎን 15 ላይ የታይታኒየም ቢልቲን የሆነ ኤጆቹ በሙሉ ታይታኒየም ማቴሪያል ነው የሚጠቀሙት እና እጅግ በጣም ደስ የሚል ለይዞታ የሚመች ነገር ሰጥቶታል። በተጨማሪ ደግሞ ዲስፕሌይ ነው። ዲስፕሌይ እንግዲህ በአፕል ታሪክ በዚህ አመት ለመጀመሪያ ጊዜ 6.9 ኢንች የሆነ ዲስፕሌይ አይፎን 16 Pro Max ላይ ተገጥሞበታል። በመቀጠል ደግሞ ከኋላም ስታዩት በቃ ላያዝ በጣም ምቹ ነው። ከዛ ደግሞ ስክሪኑ ላይ ቤዝሎቹ እጅግ በጣም ጠባብ ናቸው። በቃ ሙሉ ስልኩ ስክሪን ነው የሆነው። ከላይ እንግዲህ እንደተለመደው ፌስ አይዲው የሚገኝበት ዳይናሚክ አይላንድ አለ። ስለዚህ ኦቨርኦል ዲዛይኑ እጅግ በጣም የተመቸኝ ስልክ ነው። በዚህ አመት እንግዲህ አዳዲስ ከለሮች አስተዋውቋል። እኔ እጄ ላይ የሚያለው ይሄኛው ከለር ነው። አንቦክሲንግ ያልሰራሁበት ምክንያት እንግዲህ አፕል በቃ በቀላሉ ቦክሱ አለ ኬብል ታይፕ ሲ ወደ ታይፕ ሲ ኬብል ይሰጣቸዋል። አንቦክሲንግ ኤክስፒሪየንስ እዚህ ቪዲዮ ላይ ባይኖረንም ችግር የለውም። ነገር ግን አንድ ሳምንት የተጠቀምኩበትን ቤስት ምለውን ፊቸሮች ካሜራው እንዴት ነው ብዙ ለውጦች አሉት ወይ ለምትሉኝ እሱንም እናያለን ማለት ነው። እናንተ የትኛው ፊቸር ተመቻችሁ? ዋጋውስ ያስደነገጣችሁ ሰዎች አላችሁ ወይ? ስትሰሙት የሚለውንም ትነግሩኛላችሁ። ይህ ስልክ እንግዲህ የወጣው በ2024 ሴፕቴምበር 9 ላይ ነው። እኔ እጅ ላይ ደግሞ እንግዲህ ሴፕቴምበር 21 ገብቶ የተጠቀምኩበት ነበር ማለት ነው። በዚህ ፍጥነት ላገኘው የቻልኩት እንቁጣጣሽ ኤሌክትሮኒክስ ጋር ፓርትነር በማድረግ ነው ይህንን ቪዲዮ ይዘንላችሁ የመጣ ነው። ስለዚህም ይህንን ስልክ የእንቁጣጣሽ ኤሌክትሮኒክስ ዌብሳይታቸው ላይ ማግኘት ትችላላችሁ። ቪዲዮን እስከ መጨረሻ የምትከታተሉ ከሆነ የ15 ሺህ ብር ቅናሽ የምታገኙበትን ፕሮሞ ኮድ የእንቁጣጣሽ ኦንላይን ዌብሳይታቸው ላይ እሰጣችኋለሁ። ስለዚህ እስከ መጨረሻው ተከታተሉት። iPhone 16 Pro Max 227 ግራም የሚመዝን ለአያያዝ እጅግ ምቹ የሆነ ስልክ ሆኖ አግኝቼዋለሁ። ዲስፕሌዩ ከፊት ለፊት 6.9 ኢንች ዲስፕሌይ አለው። የLTPO Super Retina XDR OLED ዲስፕሌይ ከ120 Hz ሪፍሬሽ ሬት ጋር ታገኛላችሁ። ሶ 120 Hz ሪፍሬሽ ሬት እንግዲህ አሁን እየተለመደ መጥቷል በተለይ Pro Max ዲቫይሶቻቸው ላይ። ስለዚህ የምታያቸውን ፉቴጆች ጌም በምትጫወቱ ሰዓት ስሙዝ የሆነ ኤክስፒሪየንስ ታገኛላችሁ ማለት ነው። ዲስፕሌዩ እጅግ በጣም ሰፊ ነው። ሙሉ በሙሉ ስክሪኑን የምታገኙበት 6.9 ኢንች ዲስፕሌይ አለው። በተጨማሪ ከላይ የምትመለከቱት ዳይናሚክ አይላንድ ደግሞ አሁን ፕሮባብሊ አይፎን የምትጠቀሙ ከሆነ በትክክል ለምዳችሁታል። ፕላስ ደስ የሚሉ ፊቸሮች አሉት እዛው ዳይናሚክ አይላንዱ ላይ። በተጨማሪ እንግዲህ አፕል በዓለም ላይ ካሉ ስልክ አምራች ኩባንያዎች ውስጥ ዘ ቤስት የሚባለውን የፌስ አይዲ ቴክኖሎጂ ይጠቀማል። ለዛም ነው እንግዲህ ይህንን ኖች ሊያጠፉት ያልቻሉት። በትንሹ እንግዲህ ኖርማል ካሜራን ተጠቅሞ ፌስ አይዲ ሊጠቀም ይችላል። ነገር ግን የአፕል ፌስ አይዲ ከሌሎቹ እጅግ የሚለይና ጠንከር ያለ የፊታችሁን 3D ማፒንግ በደንብ ስካን አድርጎ የሚጠቀም ስለሆነ እንግዲህ ይህን የሚያክል ቦታ ለመውሰድ ችለዋል ማለት ነው። ለስክሪኑ ፕሮቴክሽን ደግሞ የሴራሚክ ሺልድ ግላስን ተጠቅመዋል። ከላይ እኔ ከቨር አድርጌበት ነበረ። ስለዚህ የፕሮቴክቲቭም ነው፣ በተጨማሪ ደግሞ ፕራይቬሲም ግላስ ነው። ስለዚህ ከጎኔ ያለ ሰው እንግዲህ የኔን ስክሪን ምን እያየው እንደሆነ መመልከት አይችልም። ለእኔ ግን ግልጽ ብሎ በደንብ ይታየኛል ማለት ነው። እነዚህ ነገሮች እንግዲህ ኤቭሪቲንግ እንቁጣጣሽ ኤሌክትሮኒክስ ላይ ሊንክ አስቀምጥላችኋለሁ። ከዲስካውንት እንዲሁም ከፕሮሞ ኮድ ጋር ማግኘት ከፈለጋችሁ ቼክ ማድረግ ትችላላችሁ።
በመቀጠል ደግሞ የምንመለከተው ፐርፎርማንሱ ላይ ነው። የሚጠቀመው እንግዲህ የአፕል A18 Pro የተባለ 3 ናኖሜትር የሆነ ቺፕ A18 Pro ነው ለዛውም እዚህ ስልክ ላይ የተገጠመበት። ስለዚህ ፐርፎርማንስ ዋይዝ እንግዲህ የአፕል ፕሮሰሰሮች እጅግ በጣም ፈጣን ናቸው። ማኮቻቸውም ላይ የምንመለከተው የM series ቺፖች እጅግ በጣም አሪፍ ነው። እሱን እንግዲህ በባትሪም ምሳሌ ሰጥቼ አሳያችኋለሁ። ምክንያቱም የአፕልን ባትሪ ካፓሲቲ ብታዩት 4685 mAh ባትሪ ነው ያለው። ሶ በዛ ባትሪ እንግዲህ ይሄ iPhone 16 Pro Max አፕል እስከዛሬ ካመረትኳቸው ስልኮች ትልቁን ባትሪ ይዞልኛል ብሏል። ትልቁ ባትሪ ማለት በሳይዝ ሳይሆን ረጅም ሰዓት ይቆይላችኋል። ያ ማለት እንግዲህ እነዚህን ፕሮሰሰሮች ለዚህ ትልቅ ተጽዕኖ አላቸው። በቀጣይ ደግሞ ሁሉም ሰው የሚጠይቀው ነገር ነው፣ ካሜራው እንዴት ነው በዚህ አመት? ብዙ ለውጥ አለው ወይስ እንዴት ነው የሚለው ነው። ይሄ ስልክ ላይ እንግዲህ ካሜራ ዲዛይኑ ራሱ አልተቀየረም የ16 Pro Max ላይ። ነገር ግን የ16 ካያችሁት እጅግ በጣም የካሜራ ዲዛይኑን ተቀይሯል። አዲስ ሰው ስልኩን ቢያዩ 16 እንደሆነ ያስታውቃል። ይሄን ግን ይዛችሁት አንለስ አዲሱን ከለር ካልሆነ በስተቀር 16 Pro Max ይሁን 15 Pro Max መለየት ያስቸግራል፣ አንድ አይነት ስለሆነ ማለት ነው። ስፔካቸውን ከተመለከት ነው የትሪፕል ካሜራ ሴታፕ አለው። ሜን ካሜራው እዚህ ስልክ ላይ 48 ሜጋፒክስል ነው። አልትራ ዋይድ የሆነ ካሜራ ታገኛላችሁ። አልትራ ዋይድ ከሆነ እንግዲህ ሰፊ ፊልድ ኦፍ ቪው ያለው ወይም ደግሞ እጅግ በጣም ሰፊ የሆነ ፎቶዎች ካያችሁ እንግዲህ በአልትራ ዋይድ ካሜራ ነው የሚነሱት። እዚህ ስልክ ላይ አንደኛው እንግዲህ ትልቅ ከሆኑት ማሻሻያዎች ውስጥ የቴሌፎቶ ዙም ካፓቢሊቲ ነው። 10x ድረስ ይሄድላችኋል። ዙም በምታደርጉበት ሰዓት እንግዲህ በጣም ብዙ ዲቴሎችን ማግኘት የሚያስችላችሁ አፕግሬድ ነው ይሄኛው። ሌላኛው ደግሞ እንግዲህ ሃይ ሪዞሉሽን በሆነ ስሎ ሞሽን ማግኘት ትችላላችሁ። በተጨማሪም AI አሲስታንታቸው ኢሜጅ ፕሮሰስ ለማድረግ ትልቅ ዲፍረንስ አምጥቶላችኋል። በተለይ እንግዲህ ሎ ላይት ኮንዲሽኖች ላይ ፎቶ በምትነሱ ሰዓት አምና ከነበሩት ስልኮች ላይ የተወሰነ ማሻሻያዎች አድርገውባቸዋል። የሰልፊ ካሜራውን ስንወስደው 12 ሜጋፒክስል ካሜራ አለው። ሰልፊ ላይ 4K በ24 ፍሬምስ ፐር ሰከንድ 25 30 እንዲሁም 60 ፍሬምስ ፐር ሰከንድ ድረስ ይቀርጻል። ካሜራው በጣም ተመችቶኛል። ቪዲዮዎች ወስጄበታለሁ፣ ፎቶዎች አንስቼበታለሁ። ስለዚህ አብረን እንመልከታቸውና እጅግ ቆንጆ የሆኑትን ፎቶዎች ራሳችሁ አይታችሁ የትኞቹ ፎቶዎች ቪዲዮዎች እንደተመቻችሁ በኮመንት ታስቀምጡልኛላችሁ። አሁን እንግዲህ በሲኒማቲክ ሞድ ላይ አድርጌ ነው ቪዲዮ እየቀረጥኩ ያለሁት በአይፎን 16 ፕሮ ማክስ ፍሮንት ካሜራ ማለት ነው። እንደምታዩት እጅግ በጣም ጥርት ያለ ፉቴጅ ነው የምታገኙበት። አሁን ደግሞ በባክ ካሜራው 4K ላይ አድርጌ ነው ሹት እያደረግኩ ያለሁት። ስለዚህ ይህንን ፉቴጅ እንዴት ተመለከታችሁት? በጣም የሚገርም ፉቴጅ ነው። 4K ላይ ነው 48 ሜጋፒክስል ካሜራው ሹት እያደረገ ያለው ማለት ነው። የተወሰዱት ፎቶዎች እንዲሁም ቪዲዮዎች በዚህ ስልክ በእርግጠኝነት እንደተመቻችሁ እገምታለሁ። እንግዲህ አንድ ስልክ ላይ ካሜራ ወሳኙ ፓርት ሆኗል በዚህ ጊዜ። ይህ እንግዲህ የሜን ካሜራው 48 ሜጋፒክስሉ እጅግ ተመችቶኛል። በተጨማሪ ደግሞ ካሜራውን ስናነሳ አዲስ ያስተዋወቁት የካፕቸር በተን ሳናነሳ ማለፍ አንችልም። የትኛውም ስልክ ላይ የማታገኙት በተን ነው ይሄኛው። ካፕቸር በተን ይባላል። ጥቅሙ አንድ፣ በቀጥታ ወደ ስልካችሁን አንሎክ ሳታደርጉት ወደ ፎቶ ቪዲዮ እንድትገቡ ነው። በመቀጠል ደግሞ ፎቶና ቪዲዮ ለማንሳት ከገባችሁ በኋላ እዛ ውስጥ በቀላሉ የፎቶ ዙም ማድረግ ከዙም መውጣት የተለያዩ ሴቲንጎች ውስጥ እንድትዘዋወሩ ይረዳችኋል ማለት ነው። እንግዲህ ለመሞከር የጓጓሁት ፊቸር ነበር፣ ነገር ግን ሳላስበው እንግዲህ በጣም ደጋግሜ በመንካት የተቸገርኩበት ፊቸር ሆኗል ማለት ነው። በተጨማሪ ያሉት በተኖች ድምፅ መጨመሪያ እንዲሁም መቀነሻ ናቸው። በቀኝ በኩል ደግሞ ማብሪያና ማጥፊያ በተኑ አለ። ስለዚህ ተጨማሪ የካፕቸር በተንን እዚህ የአይፎን 16 ስልክ ላይ ኢንትሮዲውስ አድርገዋል አፕል። እኔ በበኩሌ ቢነሳ የምለው ፊቸር ነው፣ ምክንያቱም ሳታስቡት የመነካካት ነገር ይመጣል። ነገር ግን እንደ ፊቸር ሌላ ቦታ የሚመች ቦታ ላይ አይነት ቢሆን ወይም ማልቲፐርፐስ ቢሆን ከሌላ በተን ጋር አንድ ላይ የተሻለ ነው ብዬ አስባለሁ። ሌላኛው ደግሞ እንግዲህ አፕል ከአይፎን 15 በኋላ እጅግ በጣም ትልቅ ኤክሳይትመንት የፈጠረብኝ ፊቸር የታይፕ ሲ ፖርት መሆኑ ነው። አፕል እንግዲህ ይህንን ያደረገው በራሱ ተነሳስቶ ታይፕ ሲ ዩኒቨርሳል ይሁን በዓለም ላይ ሁሉም ዲቫይሶች ይህን ይጠቀሙት ብሎ ሳይሆን በአውሮፓ ህብረት ፕሬሸር። ስለዚህ እንግዲህ የአውሮፓ ህብረት ቴንኪዩ እንላለን። የአይፎን 16 ፕሮ ማክስ ላይ ያለው የዩኤስቢ ፖርት እንግዲህ በጣም ትላልቅ ፋይል ሳይዝ የሚሆኑ ፎቶዎች እንዲሁም ቪዲዮዎች በቀላሉ በጣም ፈጣን በሆነ ስፒድ ወደ ፒሲያችሁ ትራንስፈር ማድረግ ትችላላችሁ። ላይትኒንግ ኬብሉ ከዚህ በፊት የነበረው እንግዲህ ይሄን በማድረግ አንጻር በታይፕ ሲው ተበልጧል ማለት ነው። ስለዚህ ታይፕ ሲም ሆኖ ደግሞ የተለያዩ ታይፕ ሲ አሉ ነው ስታዩት ለአይናችሁ ማለት ነው። ነገር ግን የትራንስፈር ስፒዱ እንዲሁም ሌሎች ፊቸሮቹ እጅጉኑ ይለያያሉ ማለት ነው። ብዙ ሰዎች እንግዲህ አይፎናችሁ ላይ ታይፕ ሲ ስላገኛችሁ ብቻ አትሰኩበት፣ ለእሱ የሚሆነውን ጥሩ አውትፑት የምታገኙበት ታይፕ ሲ ኬብል መርጣችሁ እንድትጠቀሙ ስጀስት አደርጋለሁ።
በመቀጠል ደግሞ አፕል ትልቁን ከስልኩ ጋር ያስተዋወቁት ነገር የiOS 18 በተጨማሪም የአፕል ኢንተለጀንስ ያሉት እንግዲህ የአርቲፊሻል ኢንተለጀንስ ፊቸር ነው እዚህ ስልክ ላይ ሶ የሳምሰንግ ጋላክሲ S24 ነው ስንመለከተው እንግዲህ አርቲፊሻል ኢንተለጀንስ እጅግ በጣም ፑሽ አድርገው ነው ያስገቡት እዛ ዲቫይስ ላይ የሰርክል ቱ ሰርች እንግዲህ የጉግልን ፊቸር እናስተውላለን የS24 ላይ በተጨማሪም እንግዲህ ላይቭ ሰዎች ሲደውሉልን በቀጥታ አርቲፊሻል ኢንተለጀንስ እኛ ከማናቆ ቋንቋ የሚናገር ሰው ሲደውልልን በAI በቀላሉ ትራንስሌት ማድረግ እንዲሁም ሌሎች ከካሜራው ጋር የተያዙ ፊቸሮች አይተናል እኔ ተመቸኝ እንደውም ከሁሉ ለምሳሌ እንግዲህ ፎቶሾፕ ውቀት ከሌላችሁ ፎቶ አንስታችሁ ባክግራውንድ ላይ ያለ ያልተመቻችሁ ሰው ወይም ያልተመቻችሁ ኦብጀክት ካለ በቀላሉ ሬዝ ማድረግ ትችላላችሁ አዳዲስ የAI ፊቸር መጨመር ትችላላችሁ ነገር ግን የሚያሳዝነው ይሄንን ፊቸር ለመጠቀም Samsung Galaxy S24 ስልኩንም ብትገዙት ከሆነ ጊዜ በኋላ ክፍያ እንደሚጀምሩ ተናግሯል ማለት ነው አፕልም እንግዲህ ወደዛ ይሄደ ይመስላል የአፕል ኢንተለጀንስ ፊቸርን በጣም ፑሽ አድርጎታል ማለት ነው አፕል ኢንተለጀንስ እንግዲህ ከሚሰራቸው ነገሮች አንዱ ሲሪም እናቃታለን ግን በተሻለ ሁኔታ ብዙ ታስኮችን ኮምፕሊት ማድረግ ይችላል ከዛም ውስጥ እንግዲህ ሪማይንደሮችን ስኬጁል ማድረግ በተጨማሪም ታስኮችን ኦቶሜት ማድረግ አሁን ላይ እንግዲህ የትኛውም የስልክ አምራች ኩባንያ እንደዚህ አይነት አርቲፊሻል ኢንተለጀንስ ውስጥ የማይገባ የለም ምክንያቱም ዓለም ወደዛ እየሄደች ነው ስለዚህ ራሳችሁን እንግዲህ ከአርቲፊሻል ኢንተለጀንስ ጋር እንዴት ወደፊት መራመድ እንደምትችሉ ማሰብ አለባችሁ የራሳችሁንም ሪሰርች እንድትሰሩ ሰጀስት አደርጋችኋለሁ በተጨማሪ ስለዚህ አፕል ኢንተለጀንስ የተመቸኝ ፊቸር ቻርጀራችሁ ርቃችሁ እንደሆነ ከተሰማው ስልኩ ፓወር ሴቪንግ ሞድ ላይ ያረጋል ስልካችሁን ባይ ዲፎልት ማለት ነው ይሄ በጣም አሪፍ ነገር ነው ያስባለሁ እንዴት አያችሁ እጄ ላይ አስኩት የአይፎን 16 ፕሮ ማክስ ስልክ እንግዲህ አፕል እስከዛሬ ከሰራኋቸው ዲቫይሶች ረጅም ሰዓት የሚቆየው ስልክ ይሄ ነው ብሏል ቀደም እንዳልኳችሁ እንግዲህ የዚህ ዲቫይስ የባትሪ ካፓሲቲ 4685 ሚሊአም ፓወር ነው ሱ ትልቅ የምትሉት ባትሪ አይደለም የባትሪ ቴክኖሎጂ እጅጉን አልተሻሻለም ነገር ግን ባትሪውን ብዙ ፓወር የሚያስወስዱት ነገሮች ምንድናቸው እንግዲህ ከስልካችሁ ላይ ዲስፕሌዩ ትልቁን ፓወር ይወስዳል በተጨማሪ ደግሞ ፕሮሰሰሩም እንዲሁ ኤፊሺየንት መሆን እንዲችል እየተደረገ ነው ከጥቂት ጊዜያቶች ወዲህ ማለት ነው እነዚህን በማካተት እንግዲህ ረጅም ሰዓት የሚቆየው የአይፎን 16 ፕሮ ማክስ ነው ለዚህ አሪፍ ይመስለኛል ይሄ እንዴት ተመለከታችሁት ይሄንን ፊቸር በመቀጠል ደግሞ ያስተዋወቋቸው ከለሮች ብላክ ታይታኒየም ዋይት ታይታኒየም የናቹራል ታይታኒየም እንዲሁም የዴዘርት ታይታኒየም አስተዋውቋል እኔ ጋር እንግዲህ የዴዘርት ታይታኒየም ነው ሶ የተመቸኝ ከሁሉም ከለር የናቹራል ታይታኒየም ከለር ነው እጅግ በጣም አሪፍ ከለር ነው ያስባለ አይፎኑ በጣም ቆንጆ አርጎ የሰሩት ስልክ ነው እዚህ ስልክ ላይ ወደ ዋጋው ስንመጣ እኛ ጋር እንዳልኳችሁ ከ230000 ብር በላይ እየተሸጠ ነው ያም የሚሆነበት ምክንያት እንግዲህ ብዙ ጊዜ አፕል ስልኮችን ሪሊዝ ሲያደርግ መጀመሪያ በቀጥታ ለገበያ ያወጣው ፕሪ ኦርደር ነው የምታደርጉት ስልኩን ማለት ነው ስለዚህ ፕሪ ኦርደር አርጋችሁ ከሆነ ጊዜ በኋላ ይመጣላችኋል ያ ማለት ስቶር ውስጥ ሄዳችሁ በቀላሉ መግዛት አትችሉም በዚህ አመት እንዳጋጣሚ ዛሬ ፕሪ ኦርደር ያደረጉ ሰዎች በዛው ቀን ሴም ዴይ ያገኙ ነበር ማለት ነው ያ ፕሪ ኦርደር በሚሆነበት ሰዓት እንደ ዱባይ ሞል አይነት ቦታዎች ብትሄዱ ሰልፍ ኖሮ ጭራሽ በፖሊስ የሚታገዝ አይነት ሰልፍ ነው ያለው ምክንያቱም በጣም ብዙ ሰው እየተጋፋ ነው ያለው ምክንያቱም ፕሪ ኦርደር አርገው ከገዙት በኋላ አይፎን ስልኮቹ ትንሽ ስለሚቆዩ እስከሚወጡ ድረስ እነዛን ስልኮች አትርፈው ለመሸጥ ነው ማለት ነው ስለዚህ አሁን ስልኮቹ እየተሸጡበት ያለው ዋጋ 230000 ብር ከዛ በላይ ያለው ዋጋ እንግዲህ ፕሪ ኦርደር ላይ ስለሆነ ነው ስለዚህ ዋጋው እንደሚቀንስ እርግጠኛ መሆን ይችላል ስለዚህ እንግዲህ አይፎን 16 ፕሮ ማክስ በ1 ቴራባይት $1,600 ነው እየተሸጠ ያለው በቀላሉ ኮንቨርት ለማድረግ እንግዲህ እኔ የምጠቀመው etx.et የሚባል ካረንሲ ኮንቨርት የምታደርጉበት ኢትዮጵያ ውስጥ ያለ ዌብሳይት ነው ስለዚህ እዛ ላይ እንግዲህ ዶላር ወይም እናንተ የምትጠቀሙትን ካረንሲ አስገብታችሁ በቀኑ ምክንያቱም እያንዳንዱ ቀን ላይ የተለያዩ ባንኮች የተለያየ ምንዛሬ ስለሆነ ያላቸው ከአንድ ባንክ ወደ ሌላ ባንክ በጣም አስቸጋሪ ነው ከአንዱ ወደ ሌላ እየሄዳችሁ መግባት ማለት ነው በዛውም ይሄን እንድጠቁማችሁ ብዬ ነው ኢቲኤክስ ላይ ገብታችሁ ፕራይሱን ታስገባላችሁ ስለዚህ ምን ያህል ብር እንደሚሆን በቀላሉ ማወቅ ትችላላችሁ ማለት ነው ስልኩን ደግሞ መግዛት እንፈልጋለንም ለምትሉ ሰዎች የአይፎን 16 ፕሮ ማክስ 16 ፕሮ በቀጥታ እንቁጣጣሽ electronics.com ላይ ማግኘት ትችላላችሁ እዚህ ቪዲዮ ከታች የማስቀምጥላችሁ ደግሞ ፕሮሞ ኮድ ይኖራል እሱም ፕሮሞ ኮድ ተጠቅማችሁ ደግሞ 15000 ብር ድረስ ዲስካውንት ማግኘት ትችላላችሁ እዚህ የአይፎን 16 ፕሮ ማክስ ላይ እንግዲህ ከዚህ ስልክ ጋር አንድ ሳምንት ውስጥ የነበረኝን ቆይታ ለእናንተ አሳይቻችኋለሁ ከተወሰነ ጊዜ በኋላ የሚኖረንን ቆይታ የተለያዩም የስልክ ሪቪው ቪዲዮዎች እዚህ የዩቲዩብ ቻናላችን ላይ ስለሚለቀቅ እንድትመለከቱት ስድስት አደርጋለሁ መልካም ጊዜ ሆንላችሁ ጆይል ነበርኩ ይመቻችሁ